እባክሽ የሶስት ቀን ልጅ ልጆቹ እንደዚህ እየተንከራተቱ ነው። እባክሽን ድረሱልን። አረ ኢትዮጵያዊ መሆን ለመቼ ነው? ይኸው ፀሐይ ላይ ይኸው ሶስት ቀን ድረስ ምግብ አልሰጡም። ምግብ ትበላላችሁ? ራብ የላቸውም። የሚበሉት የሚጠጡት ምንም ነገር የለም። እና ለሚመለከተው አካላት እርሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ፣ ውድ የሀገሬ ልጆች፣ በመጀመሪያ አላህ ሀገራችን ሰላም ያርጋት፣ አላህ ሀገራችን ከክፉ ነገር ይጠብቃት። በመቀጠል በሳውዲ አረቢያ በየእስር ቤት ልጆች ይዘው የሚገላተቱት ወገኖቻችን ሁኔታ እጅግ ያሳዝናል። መንግስት የበለጠ ትኩረት ሰጥቶ በጉዳዩ ላይ የቻለውን ያርግ። ሰናት ከሁለት ቀን በፊት አንድ ቪዲዮ ለቅቄ ነበር። አንዲት እህታችን በልጇ ዳይፐር ውስጥ ደብቃ ያስገባችው ስልክ ነበር። በዛ ስልክ የድምፅ አውዲ ልካልን ነበር እና እቺ እህታችን አሁን ደግሞ በቪዲዮ ቀርጻ የላከችልን ቪዲዮ አለ። እስኪ ቪዲዮን ተመልክተን እንምጣ። ይሁት ቪዲዮን በሚባለው በአዲሱ እስር ቤት ውስጥ ነው ያለ ነው። ትናንት በዋትሳፕ ሪከርድ አድርጌ ነበር። እጃችን ሳይቀር ሰዓት ፈትተው እንደወሰዱ ሁሉ ተናግሬ ነበር በዋትሳፕ ሪከርድ። ይሄው አሁንም ያለንበት ሁኔታ በቪዲዮ ይሄን ይመስላል። አድርሱልን ለሚመለከተው አካል። ሽንት ቤቱ ጋር ሂድና ሽንት ቤቱ ያለው ይሄ ሁሉ ሰው ማለት ነው። ምኝታ የለም፣ እስካሁን ድረስ የተኛ ሰው የለም ማለት ነው። አያችሁ፣ ወደ ውስጥ አልገባንም ምንም ነገር። ሽንት ቤቱ ይሄው እዚህ ጋር ማለት ነው። እዚህ ተጠቅመን እዚሁ መተኛት ብቻ ነው። ያ ረብ፣ ቪዲዮውን እንዳያችሁት ነው። በጣም ያሳዝናል። በእስር ቤት ውስጥ እንደዚህ ታፍነው፣ እንደዚህ በአንድ ክፍል ውስጥ ህፃናት መሬት ላይ ሲሚንቶ ላይ እየተኙ እናት ጡቷ እንዳታጠባ ጡቷ ባዶ ነው። በጣም ያሳዝናል። በራብ ልጆች ተሰቃዩ ነው። በአንድ ክፍል ውስጥ ይሄ ሁሉ ሽንት ቤት እዛው እየሸኑ የሽንት ቤቱ ሽታ አስባችሁታል? አይደለም ይሄ ሁሉ ሰው እዛ እየሸና አስባችሁታል? አንድ ሰው ሽንት ቤት ገብቶ ሸንቶ ሲወጣ ምን ያህል እንደሚሸት አንድ ሰው። ይሄ ሁሉ ሰው ደግሞ በር የለውም ሽንት ቤቱ ገብቶ ሸንቶ ሽንት ቤቱ ይሄው እዚህ ጋር ማለት ነው። እዚሁ ተጠቅመን እዚሁ መተኛት ብቻ ነው። ያ ረብ፣ ለልጆቹ ምን አይነት አየር! እኔ በጣም ቃላት ነው የሚያጥረኝ፣ ምን ብዬ እንደማስረዳችሁ። በጣም ነው የሚያሳዝነው። በዚህ አይነት ሁኔታ ወገኖቻችን እህቶቻችን ከነ ልጆቻቸው እንደዚህ ሲሰቃዩ፣ እንደዚህ እስከ መቼ ነው እንደዚህ የሚሰቃዩት? እና መንግስት በዚህ ጉዳይ ላይ የበለጠ ትኩረት ሰጥቶ የቻለውን ያርግላቸው ብዬ ነው ጥያቄ የማቀርበው። እና በእናንተም እባካችሁን በዱዓ ተባበሩ። እነዚህ እህቶቻችን በዱዓ አንርሳቸው። አላህ ከዚህም ከሀገራችንም ይጠብቃት ከዚህ ከመጥፎ ፈተና። እንግዲህ ሁላችንም በዱዓ አንረሳሳ። እናንተንም አላህ ይጠብቃችሁ። በሚቀጥለው እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። من أمم وبقاع شتى هنا من أمم وبقاع شتى